ሁለትም ይሁን ሁለትም ዲግሪ ሰቀዬ ደብዬ ያ ፈሴ ጥሩ እያደረኩ ልጅ አለቀሰ ይለ እናቴ ልርዳይ እህቴንም ደግሞ አሳክሜ 40 ምናምንን ወጣ አርጌ ሰው እንዴት ሚስቱን ጥሎ ይሄዳል? ሰው እንዴት ልጁን ጥሎ ይሄዳል? ይሄንን ፕላን አርጎታል እንዴ? እናት ናት እንኳን እኔው ማህይብ እንደሆንኩ ልቅራት እንጂ በቃ ብዙ ነገር አልወድም። ወጥ የሚሰራ አልወድም። ያ ወሬ የሚያወራ አልወድም። የሰፈር ወሬ የሚያወራ አልወድም። እኔ ስለ ዓለም የሚያወራ ሰው ነው የምወደው፣ የሚያነብ ሰው ነው የምወደው። እኔ የደገምኩትን ማህይብነት ልጄ እንድትደግም አልፈልግም። ያ ግን እንደዛ መሆኑ አረበሽኳትም። ልክ እንደ እናት ሰብሰብ አድርጌ እንለያይ ያልኩት ልክ በቃ እንለያይ፣ አልደርስብሽም እንዳትደርሽብኝ አልኩኝ። በቃ ከናቲ ጋር ተነጋገርኩኝ፣ ከባለቤቴ ጋር ተነጋገርኩኝ። የሚያሳብድ ነገር ነው የተፈጠረው እዚህ ቤት ውስጥ። ተነጋገርኩኝ። ያንን ነገር በሰዓቱ ብናገረው ፍቅር የያዘው ሰው አያምንም፣ ያ ቤተሰብ አያምንም፣ ናቲ እንኳን አላመነም፣ ያ ባለቤቴ አላመነም። አፌ ነው ዝም አለ። የሴቴን ጉድ የጉድጉዴን ብዬ ጭጭ ነው ያልኩት። ግን በቃ እንለያይ ሌላ ታሪክ ሳይመጣ ሌላ ነገር ሳይመጣ እንለያይ፣ አለቀ። ይሄ ክብር ነበር ላች ያ ሄደሽ። ግን ከመውለድሽ አንድ ወር በፊት የተናገርኩሽ ነገር አለ። ስትወልጂ እስከምትጠነክሪ ድረስ መጥተሽ ላርስሽ፣ ከዛ በኋላ ግን ተመልሰን አንገናኝም። ስለምትወልጂ እስከምትጠነክሪ ላርስሽ ብዬሻለሁ። መልስ አልሰጠሽም። በቃ እኔ ግን እግሬን አንስቼ ያ እግሬን እኔ ጂጂ አንስቼ ምንም ነገር አላርግም፣ ምንም ነገር አሁን ደግሞ ከመውለድሽ በፊት ኮሮና ከመግባቱ በፊት ያ ወረቀት መጥቶ ፖስታ ምንድን ነው ብዬ ስጠይቅ ሳምሪ ያ ኢንሹራንስ ከትምህርት ቤት ስትባረር ያ ስለወጣች ኢንሹራንስ የላትም፣ ኢንሹርድ አይደለችም፣ አሁን ወደ ፋሚሊ መመለስ አለባት ሲለኝ ለምን ብዬ ጠይቄያለሁ። ታውቂዋለሽ አንቺ ምክንያትሽ ለምን እንደወጣሽ ታውቂዋለሽ። ወጥተሽ ተናገሪ ውድሽ። ኦኬ ያፌን በሆዴ በሆዴ ይዤ ወስዳችሁ ስጧት። ወስደሽ ሳትሰሪው ሰውየው መጥቶ ሞልቶት ከእንደገና እኔ ፈርሜ እኔም ደግሞ ሌላ ዳ መጥቶብኝ ፈርመን አስተካክለን ገባልሽ። እንዲህ አይነት ቦታ ነው የምወልደው፣ እንዲህ አይነት ቦታ ነው የምወልደው ስትይ ሰምቻለሁ። ያ ስትገቢ ፋሚሊ ሩም ውስጥ እንደገባች ደግሞ በግርግዳው አውቄያለሁ። ዛሬ እኔ ነኝ የከፈልኩት ብትይ፣ አንደኛ ፋሚሊ ኢንሹራንስ ነሽ፣ ከየትም አባሻት ከፊ ከየትም መክፈልማ ብታውቂ ኖሮ ዱሮ ትከፊ ነበር። ዱሮ የመክፈል ሲስተሙ ቢገባሽ ከማንም ጥንብና ከአሳ ትራፊ የተረፈ ያ ጋርገጥነሽ ህግ እንዴት እንደሆነ ያ አንቺ በመሀል የሆነ ነገር ብትሆኝ ኖሮ ስንት ታሪክ ይፈጠርብን ነበር። መኖር ብቻ አይደለም ሲስተሙም፣ ግን እግዚአብሔር ባይጠብቀን ኖሮ ሌላ ጣጣ ትፈጥር ነበር። ይህንም ቦዳችን ይዘን ያ ሁሉ ብዙ ነገር እዚህ ብዙ ነገር ይዤ ዝም ብዬሻለሁ። ይሄ ነው ገባሽ? ከሲስተም ውስጥ እየኖርሽ ከፋም ለማም ሲስተሙን ከምታ እናት ጋር 16 ዓመት ከኖረች እናት ጋር እየኖርሽ ሲስተሙን ከምታ እናት ቤት ወጥተሽ ያ መኪና ቢገጭሽ አደጋ ቢደርስብሽ ዋጋ የለንም ነበር። ይሄ ነው ይሽ ጭንቅላት ከሌለው ጭቃ ውሸታም ባለጌ ውሸታም ጋራ ሰው ገጥመሽ
መጨረሻሽን ስላየሁትኝ ያ በቃ በቃ የምትቃኝ ሳትሆኚ ጭራሽ በእልህ ለመሳደብ የምትጋበሺ፣ ለማሽሟጠት የምትጋብ እስቲ ድራቂ መጀመሪያ የሴት ወጉ ይድረስሽ። ትንሽ እንኳን እናት ስትሆኚ አየሽ፣ ይህን ነበር ቁስሌን ወቂልኝ ያልኩሽኝ። እና የእናትነት ስሜት ይሰማሽ። ባላሳድግሽ እንኳን አምጬ ወልጄሻለሁ፣ ይሰማሽ አልኩሽ። አንቺ አይደለም ከሆድሽ ውስጥ እንደውም ቢወጣ አይሰማሽም ነገር። አንቺ በጣም ጨካኝ ነሽ። አባትሽ ይደባደባል፣ ይማታል። መኖር አልችልም ስለሽ እኮ ይምታሽ እኮ የምትይ እኮ አንቺ እኮ ከብት እኮ ነሽ። የዚህ ዘመን ልጅ ጫፋቸው አይነካ ብለው ለሴቶች መብት የሚከራከሩ የሴትን መብት መቀ አንቺ እኮ ምን መች ታውቂውና ተከብሮ ማደግን። መጀመሪያ ተከብረሽ ስታድጊ እኮ ነው የሰውን ክብር የምታውቅ። እኔ ተከብሬ ስላደግኩ ነው ያንቺ አባት አይመታኝም ያልኩትኝ። ያ ከእንደዚህ አይነት ባለቄ ልቅ አባት ጋር አልኖርም ያልኩሽ ስለደበደበኝ ነው። ያንን አክሴፕት ያላደረግሽ ዛሬ ወልደሽ አክሴፕት አታደርጊኝም። ወልደሽ እንኳን የእናትነት ክብር እንኳን አሰጭኝም። ምንም ልሁን አፍሽን ትከፍቻለሽ ዝም ብለሽ። የክፍት አፍ ልጅ ስለሆንሽ ነው። ምንም ልንገርሽ አይደለም፣ ሺህ ጊዜ ተደርድሮ ቢቆም የእኔ እሩብ አያክልልሽም። እሩቧን ታውቂዋለሽ። አንቺም ሾካካ ስለሆንሽ ብቻ ነው ሾካካ ስለሆንሽ ብቻ ጥቅመኛ ስለሆንሽ ብቻ። ብር ደግሞ ሲበላ ሲጥም ያ እሬት ይኸውልሽ፣ እኔን ሰድበሽን የታወቅሽው ኢትዮጵያኖች በእኔ ፖለቲካ አቋሜ ስለሚጠሉን አንቺ እኔን ካልሰደብሽ ማን አባሽ ያቅሻል? የትኛው ያመጣሽለት ዲግሪ አለ? አምጥተሻል ዲግሪ? ይኸውልሽ ከአንድ እስከ ሰባት ቪዲዮ ስሰራ አባትሽን ነበር የሰደብኩትኝ። አሁን ግን አንቺን ነው የምሰድብሽ፣ አንቺን ነው የምነግርሽ። ምንድን ነው ይዘሽ የመጣሽው? ወጣሽ ከቤት ያ የምትናገሪው ቃል ስለሌለሽ አይምሮሽን ስለሚጎዳሽ አብረን ያሳለፍናቸው ለዚህ ቀን የበቃንበት ችግሮች ለአንቺ ብዬ የከፈልኩትኝ ውሸታም ነሽ አንቺ ራስሽ ታውቂ። አንቺ ልንገርሽ አይደለ እዚህ ቤት ስትቀመጪ ስድስት ዓመት ስትቀመጪ ለአንቺ የተከፈለ መስዋዕትነት የሀገር ቤቱን ታዩ። እዚህ ቤት እያለሽ ለአንቺ የተከፈለ መስዋዕትነት ከአንቺ በላይ ማንም አያውቅ፣ መኖርም አልነበረበት። ያ ማንም ሊነግርሽ አይገባም። ግን ገለው ክዶ ዘርፎ ከሚኖር ደም ስለመጣሽ ለዛ ነው ከሀጂና ዘራፊ ተሳዳቢ። እኔ እንኳን ባለጌ ብሆን ላንቺ ባለጌ ብሆን የራስሽን ኑሮ መኖር ነበረብሽ አይምሰልሽ። ከምድር ሳይሆን ከሰማይ አንድ እግዚአብሔር የሚባል ሰው አለ፣ ኃይል ያለው እውነትን የሚያውቅ እኔን የምታዋርጅኝ እንዳይመስልሽ፣ እኔን የምታሳንሽኝ እንዳይመስልሽ። እኔ በእግዚአብሔር ቤት ከፍ ብያለሁ፣ በኦሮሞ ቤት ከፍ ብያለሁ። አንቺ እንኳን አንቺ አይደለሽም እኔ ሚሊየን ሀበሻ እኔን ዝቅ ያደረገኝ እንዳንቺ ቆማጣና ቆማጣ የሚሸከሽከው እኔን ዝቅ ያደረገኝ። ይህንን ደግሞ ከአንቺ የበለጠ የሚያቅም ያለ አይመስለኝም። ጥንካሬ ምን ያህል እንደሆነ ታውቂያለሽ። ለማንም እንደማንም መንደስ እዚች ቤት ውስጥ የምታያቸው ብዙ ጉዶች አሉ። ያ እንደ እባብ ቀጥቅጬ ምቀብር እንጂ ተቀጥቅጬ መሞት እንዳልሆንኩኝ ታውቂያለሽ። ይህን ደግሞ በአባትሽ ውጭ ያንቺ ግን ልንገርሽ፣ አሁን ዩኢ የምትዩና ዛሬ ፋኒና ሳምሪ ዶሮ ገዝተው ሰጡ ረዱ የምትዩ መጀመሪያ አባት ለአባት ሽላኪ። ያ እናቴ አትቀር እኔ አልቀር እየደወለ እምበላው የለኝም ስለ ማርያም ለሚለው አባትሽ መጀመሪያ ላኪ። ነገርሽበት፣ እኔን አሰደብሽኝ።
አንቺ ግን አባቴ ብለሽ ሰራሽበት እንጂ አባትሽን ማትረጂ መቶ ኤሮ ልከሽ መቶ ዓመት ምታወሪ ሆዳም ልጅ ነሽ። ይሄ ቪዲዮ ላንቺም ለሌላም ኢትዮጵያኖች ይቀመጥላችሁ። ሆዳ ከርሳም ልጅ አስመሳይ ነሽ። እኔ ቤተሰቤን ነው የምረዳው። ቆማጣም ከሆነ የኔም ቤተሰብ ነው የምረዳው። ጎረቤትን አረዳም። አንቺ ድሃ የድሃ የአባትሽ ዘር እያለ ለሌላ ድሃ ትረጃለሽ። የኢትዮጵያ ሕዝብ ዋው ሳምሪና፣ አባትሽ እየለመነ ነው። ወልቂጤ ድምፁን አሰማዋለሁ፣ ግን የኔው ጉድ ነው። እኔ ልንገርልሽ ታውቂያለሽ። ምን ነው አልጻፉላችሁም? በቀደም ለኮሮና እንኳን ብር ላኩለት ብዬሽ ለምን አትልኪለትም ነበር? አታፍሪም እኮ ላኩልት ይሆናል በራስ